Isti Zara. Azan Lil no? Azan kamara tu bafit isti dua argile. Eşi. Ya Allah ya Rabbi anta somaçın tekabbalan. Amin. ሰዎቹ አካፋ ነው ማን ከነ ቀርቡልን? አረ አንተ ሸም ነው እንዴ? ከሰው ቤትም ተጠርቼ ቀርማ አንተ እኮ ነው የምትቀርበው ምን ሆነ ነው? እና ምግብ ላይ ደሞ ተልቆ ይሮ እንዴ ታደስክ በኋላ? እንዴ ነው ቆይ ሰዎቹ እስከሚመጡ ሸም ነው? ወረዛ እጂ ምግብ ቀርቦ መቆየት የለም። እሺ ነው። ትበላለሽ አበይ Belam mende azan ko bulwal Sima anta kono Sima azan ko ko bila Minana kal Misafir edich Eyo bannat miste kata sarich 3 kan honowal አንዱ በዚህ ወገኛል እንዴ ወለ ነው ከደብ ነው ወጪ ያዛሲ ታማ ማንታ ግን ተጥም እንዴ
አትል ለምን ባክህ ምንም ባማታቆ ጉዳይ ታሰረችብኝ ምንም ሰጣተፋ ያለ ለለው መግቢ አረፍና ለኪን እያግባሰበስኩኝ በሽተኛ ሆኜ ቀረሁኝ ሳቡሳን ሾርባን ኬኩ ሩዙ ዶሮን ምንም ምንም አሲሩን ይያልኩኝ ደበላልቄ ሆዴ አው ምንም አላጠፈች እና ማች ትወጣለች በእናትኝ እኔ እንጃ ሊያስወጣት ግን የተራራጥኩ ነው እኔ ምንም አልቻልኩም እስካሁን ድረስ ሆዴን ሙሸከል ወግ ቤት አረኩትኩ እኮ አሁን ተነሳኪን ቤት ሂደ ወይኔ ቀንስም እንደ በቃ ፍጡርን አፍተር አሳዘንኩ ካለ ብላ ብላ አፍተር አፍተር እሺ ብላ አንተ ብላ በእናትህ ባላሉ እኔ ብላ ባላሉ አክም ቤት ትንሽ እንኳን ታስቢው እንዴ እንዴ በዚህ ዘመን አክም ቤት ይከራል እንዴ ማንና ታሬት ነው የሚከራው በዘመኑ እኮ ኮሮና ነው ይሆና እዚህ ጋር ማመን ብለሽ ድገም ስገቢ ኮሮና ነው ብለው በር ቢዘጉብኝስ ኮሮና እኮ ወደ አይደለም እሱ ያስነጥሳል ራስ ያማል ትኩሳት አለ አንተ ደግሞ ትኩሳት የለም እኔ አሁን እዚህ ጋር የበላኋቸው ምግቦች ከትኩሳትም አልፎ እሳት ይሆናል እዚህ ውስጥ እርስ በራስ እየተጣሉ እየተደበላለቁ እየተፈጁ ሰውነቴ እንዳለ ገሏል ወይኔ ከመጥመ ላይ ብላቴ እንብርቴ ልትበተስ ትንሽ ቀራት ኧረ ተው ተነሳንተ ሰውዬ ተው ፈጠረ አምላክ አክም ቤት እንሂድ አክም ቤት የአክም ቤቱን ጉዳይ እዚሁ ኧረ እንዳጨረሽው ድንገት ይሄ ምግብ እንኳን ወደ አልሆነ ቦታ ሄዶ ነብሴ እንኳን ይዟ ብሄድ እንዴ ሮዝ ቢላ አንተ ይቅርታ አድርግልኝ እሺ በጣም እየባሰብኝ ነው አይ እየባሰብኝ ነው እና ይቅርታ አድርግልኝ ለምን ነው ይቅርታ ማረብልህ እንዴ ምን ነው አንተ ያላ ቁጣ ነው መሰለኝ የምግብ አይነሳስብ ሳግበሰብስ አረ አንተ ስቶፍላው ልስኪ ኸይር ነገር ነው የረመዳን ህግና ደንብ ሳልጠብቅ እየበላሁ ይሄው በሽተኛው ያለው ኦዲን አንዴ በዚህ ይገኛል አንዴ በዚህ ይመጣሉ አንዴ በዚህ ይገኛል አዲዋን ተማርተማ የሆነው ትምህርት ነው ከዚህ በኋላ እና ለማንኛውም ድንገት ባስ ያለብኝ በዚህ ይዞኝ እንዳይሄድ አንተ ስቶፍር ላይ ወለ ምን አይነት ነው ዝም ብለህ እስኪ የደበኩሽ ነው የደበኩሽ ምን ነገር አለ የደበኩሽ ነገር የደበኩሽ ነገር ነው ምንድነው ወይ ትንሽ ጠብቀኝ ያረ ለምን ድረም ጠብቀ ነገር የደበኩት ላመጣ ምንድን ተመጣ እዚህ ያለው እንዳምጣ እዚህ ነው የደበኩት ነገር ወይ ነው ደስ አካውንት ውስጥ አንቺ ከመጣቂ እጪ ተረበቀ ነው እና ሌላም አለ በድብቅ ኢትዮጵያ ተጠራቀምኩትን በሚል የሚቆጠር ብር አለ ድንገት ለምን ደብቀ ዝም ብለሽ የእንግዛ ያንግዛ ያለቀ ከመቲ ለዛብዬ ነሽ እንዴ ይሁን ነበር አስቀምጪውና ድንገት እኔ ሄድኩ ወሰጂው አረኔ ብርንም አልፈልግም አንተም አትሄድም እኔ ካልሄድኩኝ ፌስታሉስ መልሽና የተደበቀበት ቦታ መልሽ
ከሞትኩ እንጂ ውሰጂው እሺ ሰደቃ አርግልኝ አራንተ ስታፍላው እስኪ ግዜን ቶሎ ይሆናል ስሚኝ ቆይ ልጨርስ ካልሞትኩ እንጂ ካልሞትኩ እዛው የተደበቀበት ቦታ ክርስቶስ መልሰሽ መልሽው እንዴ አላየሽም አልሰማሽም የት ነው የደበቀው ነው የደበቀበት ቦታ ታቀና ነው ሰማሽ ነው በልበልበልበል ይልካው እንደዚህ አይነት ቀልድ አቁም አሁን ተነስና ግን ቤት ሂድ አልሄድም ካልክ ግን ለፖሊስ ደውዬ ኮሮና ያዘው ብዬ ነው የማስዘግ ኮሮና ያዘው ብዬ ነው የማስዘግ ለምሶ እንዳደብ ነው ይለሲ ማን ነው እንጂ ቆይ ተነፋ ምንም አልሆንክም ማን የነፋው ታውቂያለሽ የምታበሰብሰው ምግብ ነው አይነፋ ካሜራሽ አንቺ ምሰሪ ነው የምታወቂበት ካሜራ ነው ወይኔ እሄዳለሁ ለማን እንዳደብ አሁን ግን ቤት ሄዳለሁ ብሩን እኔ ጋስቀምጥላለሁ እሺ እስከዛ ድንገት አከም ቤት ሄጄ ንጹህነት እንደናለ ጋር እዛ የተደበቀበት ተመለሽ እንደረሽ አረ ለምን እኔ ብዙ ነገር ነው የሚያስፈልገኝ እንደው አልልብስን ቀይርና አሁን ሂድ ኦ ይሁሉ እማ ምን አይነት ነው እኔ የለም እያለ እዚህ ማን ሁለቱን ማስቀመጥ አለብኝ እኔም ደብቄ እንደሱ ድክ ሲያመኝ ይሰጣዋለሁ Tamam, bunu işte tamam. Tamam. İşte ilaç. Ama ne de bırakın bazı... ዶክተር አበጂ ረዳ ንጹህ ነው ካለች ንጹህ ቆንቆ መድኃኒት ምን አሳዘዘት ማለት መድኃኒት አሳዘዘችልኝ አዲ በቃ ወጣም ችግራለሁ በዛ ላይ ኮሽ አስጠላ መድኃኒቱን ገዛ ፋርማሲ ሲገባ ምን አለ ምን ቢለኝ ጥሩ ነው እሺ መዋጥ ያለበት ውጠክ ተምር ብቻ በላና ወይ ትንሽ ወጣና መድኃኒቱን ውጠክ ከአምስት ከአስር ደቂቃ በኋላ ነው አብ ፍጥር ምግብ ብላልኝ እንደውም ጥሩ አረግልህ ሳይደርስ ምግብ ስር እየተኛክ እንደው ማለሽ ነው ቀስ ብለህ ተላለክ ቀልደኛ አንቺ ቀልጂ አረ ቀልድ አይደለም ደግሞ ምንድነው አዘዙልህ እህ የጨጓራ ጄል ምናምን የጨጓራ ጃርቶማ ብለህ ነበር ጃርቶማ የለብህም ማለችኝ ተመረመርኩኝ ብቻ ዝም ብሎ መድኃኒት አዘዝችልኝ ለማንኛውም አልሐምዱሊላህ በል ተርፋል ትንሽ ነው ያመመክ አንተ ብቻ አንተኝታ ከምትበላና ብቻ አንቁጭ ብለህ ከምትጋት ሰዎችን እየመጣ ካስፈጠር በተበለደው ተታመም ነው ለሐኪም ቤት ብር ማውጣት አይቀርም ስለዚህ خیر ነገር ስራበት የገዛ ሰዎችን አስፈጥረበት ይምጡና ይብሉ ስንት መብላት አንተ ቁጭ ለከም በግድ የምትበለው ትንሽ በልቶ ስንት ለማይቃቃ ቤት ሰባሉ መትረፈ አልহামዱሊላህ ብለ ጓደኛችን እየጠራ አብለ አስፈጥር ትልቅ አጅር ነው ያለው እንደዛ ነው አዎ ኦኬ በቃሽ ብራን ካም ለላደውላችሁና አጠራችኋለሁ በቃሽ የማቃቸው ማቃቸው መንገድ ላይ ካገኛችሁ እየጠራችሁ አመጣችሁልኝ ማቃቸውን ተራችሁን አስበላችሁልኝ እስኪ እንደዛ ከሆነ ደስ ይበልሽ አያለሁ እስኪ አዎ እንደዛ ነው የሚባለው አመጣችኋለሁ እንግዲህ Thank you.
بسم الله الرحمن الرحيم اللهم إني فتحت رزقك كنيني መድኃኒቱ ውጪ አምስት ደቂቃ እስኪሞላ በብላ ስለማልችል አለሰግድ ነው አስከዛ እናንተ ብሉ ብሉ እናንተ ብሉ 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 ምን ቆመ ብሉ ብሉ ትላለህና ሰገዳ እሺ ለሰግድ እኮ ነው ብሉ እየበላችሁ ነው ልጅ እንደውም ተነሱና ስገዱ Doctor, you're a doctor. You're a doctor. You're a doctor. You're a doctor.